ሰላም ተመልካቾቼ ስልካችሁ ከጠፋባችሁ እንዴት አርጋችሁ ማግኘት እንደምትችሉ ቀላል መንገድ ዛሬ ይዤላችሁ መጥቻለሁ። ቀላል ያለች አፕናት ስልካችሁ የትም ቦታ ብትጥሉት በቀላሉ ማግኘት እንድትችሉ የሚረዳ አንድ አፕ አስተዋውቃችኋለሁ። ዛሬ ፕሌይ ስቶር ላይ ተገቡና ዊስትል ፎን ፋይንደር ሚለውን ነክታችሁ ከፕሌይ ስቶር ላይ እቺን ታወርዱትና ኦፕን ትላላችሁ። የትም ቦታ ብትጥሉት ስልካችሁን ካላችሁበት ቦታ ብቻ ሆናችሁ ማፏጨት ስትሉ ስልካችሁ ካለበት ቦታ ቫይብሬት እያደረገ እየጮኸ ፍላሽ ላይት እያሳያችሁ እዚህ ነኝ እዚህ ነኝ እዚህ ነኝ እንዲላችሁ ይሄን ስልክ ዛሬውኑ ይሄን አፕ ስልካችሁ ላይ ዳውንሎድ አድርጉ። አሁን አሰራሩን አሳያችኋለሁ። ኦፕን ካላችሁት በኋላ የትም ቦታ ብትጥሉት ስልካችሁን አልጋ ላይ ሶፋ ላይ ኪችን መኝታ ቤት ጓዳ የትም ብትጥሉት ካላችሁበት ቦታ ሆናችሁ ስታፏጩ ስልኩም ካለበት ቦታ ሆኖ ይጮሃል፣ እሪ ይላል፣ እዚህ ነኝ ያለሁት ይላል ማለት ነው። ሌላ ሰው ደውላ ደውልልኝ ስልኬን ጣልቁት ምናምን ብላችሁ ማስቸገር አይጠበቅባችሁም ማለት ነው። በዚህ አፕ ይሄንን ብቻ ከፍታችሁ ቀላል ነው። አክቲቬት ትሉታላችሁ። መቀየር ስትፈልጉ ዲአክቲቬት ማድረግ ስትፈልጉ ደግሞ አፑን ካልፈለጋችሁ ደግሞ ዲአክቲቬት ማድረግ ነው። አለቀ በቃ። እዚህ ጋር ፍላሽ ላይት አማራጮች አሉ። ቫይብሬሽን ሚላለ፣ ሪንግቶን ቮሊዩም ሚላለ። እሱን ሪንግቶኑን ቼንጅ ሳውንዱን ቼንጅ ማድረግ ትችላላችሁ። ፍላሽ ላይት እንዲያበራላችሁ እዚህ ጋር ፍላሽ ላይት ቫይብሬት እንዲያደርግ ቫይብሬት ላይ ቀላል ነው ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ። በጣም በጣም ቀላል መንገድ ነው። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። እንደዚህ እያደረግን መጠቀም እንችላለን ማለት ነው። አሁን ላሳያችሁ አልችልም እንጂ ፍላሽ ላይትም እየበራ ነው። እንደዚህ በቀላሉ መጠቀም እንችላለን ማለት ነው። ይመቻችሁ። ላይክ፣ ሼር፣ ሰብስክራይብ እንዳትረሱ። ቻው።